እንደምናችሁ ተመልካቾቼ እንዴት ከርማችኋል? እንዴት ሰንብታችኋል? ለመላው የክርስትና እምነት ተከታይ በድጋሚ እንኳን አደረሳችሁ። መስቀል እንዴት ነበር? እናንተ ቀደም ሰርታችኋል? የጎመን ምንቸት ውጣ የገንፎ ምንቸት ገባ ብላችኋል? እኔ ጋር እንግዲህ በጣም ቆንጆ ነበረ። ከቤተሰቦቼ ጋር በጥሩ ሁኔታ አሳልፌ ዛሬ ላይ እንገኛለን ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የበሬ ስጋ ቅቅል ነው ማለት ነው። እንግዲህ ይታወቃል የመስቀል በዓል በደማቅ ሁኔታ በሚከበርባቸው አካባቢ ለመስቀል በሬ ነው የሚታረደው። ስለዚህ ከመስቀል በኋላ ደግሞ እንደዚህ አይነቱ ምግብ የተለመደ ነው። የበሬ ቅቅል ወይም ደግሞ ጎመን በስጋ የተለመደ ነው ማለት ነው። ለዛም ዛሬ ይሄን ይዤላችሁ መጥቻለሁ። እንዴት ነው መስራት የሚለው ነገር እናያለን። ቅቅሉን ለመስራት የሚያስፈልገን ያው አጥንት ያለው ስጋ ያስፈልገናል። የበሬ የጎድን ስጋ አዘጋጅቻለሁ። እንደዚህ እንደምታዩት በዚህ መልኩ ተቆራርጧል ማለት ነው። በመቀጠል ቀይ ሽንኩርት አለኝ፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቅቤ፣ ነጭ አዝሙድ፣ ጨው፣ የላውሮ ቅጠል፣ እርድና ትንሽ ኮረሪማ ናቸው። ስራዬን ከመጀመሪያ በፊት እንግዲህ የምትፈልጉ ከሆነ ማትፈልጉ ከሆነ አለማድረግም ትችላላችሁ። እዚህ ጋር ታላችሁ አለ እንደዚህ ምንድነው የሚባለው በሬው ይደርባል ይባላል። ምንድነው መሰላችሁ ከላይ ጮማ ደራርቦ ይይዛል ማለት ነው። ስለዚህ የምትፈልጉ ከሆነ ተውታላችሁ፣ የማትፈልጉ ከሆነ ደግሞ እንደዚህ ታችኋለሁ። እንደዚህ የተደረበውን ቀስ ብላችሁ ታንስ የታችኛውንም እንትኑን ሳታበላሹ ማለት ነው። ጮማውን ሳታበላሹ እንደዚህ የደረበውን እንደዚህ አድርጋችሁ ማንሳት ትችላላችሁ ማለት ነው። ያው የሚፈልግ ሰው ደግሞ አለ። የምትፈልጉ ደግሞ ከሆነ መተው ትችላላችሁ። መጥፎም አይደለም እንደዛ ማለት ነው። ከዛ እንደዚህ አይነት እናገኛለን ማለት ነው። ከዛ ደግሞ ምን አደርጋለሁ መሰላችሁ እንግዲህ እኔ አስተካክዬ ይዤ የመጣሁት አንዳንዱን ለእናንተ ትቼ ነው ለማሳየት ያክል እንጂ ሌላውን ስጋውን አስተካክያለሁ። ትንሽ ደግሞ ስጋ እንደዚህ በትልልቁ ጎረድ ጎረድ አድርገን እንጨምራለን አብረን ከዛ እንደዚህ ደግሞ ትንሽ የስጋ ብዙም ባይሆን ማለት ነው ተለቅ ተለቅ አድርገን ከትፈን እንጨምራለን። ከዛ በዚህ መልኩ ከከተፍኩት በኋላ ምንድነው መሰላችሁ ማደርገው በውሃ አጥበዋለሁ። ግን በጣም እንደዚህ እንደ ድሮ አላጥበውም። ምክንያቱም ከላይ ያለውን ምንድነው የሚባለው ትንሽ ፀጉር ካለው እሱና አንዳንድ ሰው አበረ አጥንት ካለው እሱን ለማጽዳት ያክል ነው። በዚህ መልኩ አጥቤ ይዤ መጥቻለሁ። እንደነገርኳችሁ እንደ ዶሮ እንግዲህ ሽታ ምናምን ስለሌለው ታውቃላችሁ መዘፍዘፍ በሎሚ በጨው አያስፈልገው። እንደዚህ ድስታችሁ ውስጥ ከገለበጥን በኋላ ውሃ እናረግበታለን። በደንብ ዘለል አድርገን ረጅም ሰዓት ነው እናንተከትከው ታችኋለሁ። በዛ ሰዓቴን እንደዚህ ለኩስና ገርበብ አድርጌ እንዳይገነፍል አረፋ እስከሚያወጣ ድረስ ጠብቀዋለሁ። በመቀጠል ልክ እንደዚህ መንተክተክ ሲጀምር እንደዚህ አረፋ ያወጣል። አረፋውን እንደዚህ እየቀፈፍን እናነሳለን። ይሄን እንግዲህ ከተውነው ቅቅሉ የሚያድር ከሆነ እንደ ጄል ነገር ይሆናል ማለት ነው። ስለዚህ ያ ነገር እንዳይከሰት እንደዚህ ግፍፍ አድርገን ማንሳት አለብን። ከዛ አሁንም ገርበብ እናረጋውና ደግሞ አረፋ የሚያወጣ ከሆነ እንደገና ደግመን እናነሳለን። ከዛ በተቻለ አረፋውን ገፈን ካነሳን በኋላ እዚህ ጋር ያዘጋጀሁት 2 የላውሮ ቅጠል አለ። እሱ እንደዚህ እንጨምራለን እና አብሮ እንዲተከተክ እናደርጋለን። አያችሁ መረቃቸው የተንተከተከ ነው። ስጋው በከፊል በስሏል። ተሻለ እንደዚህ በሹካ ነካስ አረጋው በስሏል። ነገር ግን ደግሞ ይሞከክ ብሎ አላለም። ስለዚህ ምን አደርጋለሁ መሰላችሁ ልክ በዚህ ሰዓት ላይ እዚህ አንድ ራስ ሽንኩርት አለኝ። እንደዚህ ከትፍና ጨምርበታለሁ። ሽንኩርታችን እንደዚህ በቁመቱ ከትፈን እንጨምራለን። ከዛ ነጭ ሽንኩርትና ዝንጅብል ፈጭተን ያዘጋጀነው አለ እሱንም እንደዚህ እንጨምራለን። እዚህ ጋር እርድ አለኝ። እርድ እንጨምራለን። ነጭ አዝሙድ
አንድ የሻይ ማንኪያ ነጭ አዝሙድ እንጨምራለን። ኮረሪማ ግማሽ ሻይ ማንኪያ ኮረሪማ ጨምራለሁ። ከዛ ጨው አደርጋለሁ። ተሻለ እንግዲህ እዚህ ጋር የሚፈልግ ካለ ከዚህ ፊትም ቀደም ብዬ የሚሰራት ቪዲዮ አለ። ከፈለጋችሁት ሊንኩን ማስቀምጥላችኋለሁ። እናንተም ደግሞ ገብታችሁ ማየት ትችላላችሁ። ልክ በዚህ ሰዓት ላይ ጎመን መጨመር ካለብን ይሄኔ እንግዲህ ጎመናችን ጥብ አድርገን ከላይ እንጨምራለን ማለት ነው። ለዛሬ ግን እኔ እንደዚህ የበሬ ስጋ እንደ ሀገር ቤት መረቅ ስላስፈለገኝ በዚህ መልኩ እንሰራለን ማለት ነው። ከዛ በተጨማሪ ትንሽ እንዲበስልና ስጋው እንዲሁም ደግሞ የጨመርነውን ቆምና የሽንኩርት ቃና እንዲወስድ እናንተ ከተካለን ደግሞ ከዛ እንግዲህ በጣም ቆንጆ መሆኑን ትክክል መሆኑን ካረጋገጥን በኋላ የቅመሙ የጨው ማለት ነው ምንድን መሰላችሁ የምናደርገው የመጨረሻ ግብአት አያችሁት፣ አሁን እየወለቀ ነው ስጋው ከአጥንቱ ላይ ማለት ነው። ሁሉም መውለቅ የለበትም። ስለዚህ የመጨረሻ ግብአት ቅቤና ቃሪያ ጨምርና እናወጣዋለን ማለት ነው። ቃሪያችን እንግዲህ በፈለግነው መክተፍ እንችላለን። እኔ እንደዚህ አድርጌ ከትፈዋለሁ። ጨምረን መሰለኝ እንጨምራለን ቃሪያችንን። ከዛ ቅቤ እንጨምራለን እንደ ፍላጎታችን። ከዛ አንድ ሁለት ደቂቃ ተክተክ አድርገን የቃሪያውና የቅቤውን ቃል እንወስዳለን። ከዛ በኋላ እሳታችንን እናጠፋና እናወጣዋለን ማለት ነው። ከዛ ሁለቱን ደቂቃ ሲጨርስ እንደዚህ እናጠፋና ከእሳቱ ላይ ፈቀቅ እናደርገዋለን። መርቃችን በዚህ በኩል እንግዲህ ደርሶልናል። እናወጣለን። እንግዲህ ምንድን ነው የተረፈ ብዙ ጊዜ እንግዲህ በሬው ሲታረድ ነው ምላስና ሰንበር የሚበላው፣ በጥሬው ይበላል። የመስቀል ጊዜ የሚታረድ በሬ ማለት ነው። ከተረፈ ግን ጭጓራም ሰንበርም ምላስም የሚፈልገው እንግዲህ ያለው ተጨምሮ ነው ማለት ነው የሚሰራው። እኔ ግን አሁን እቀምሳለሁ። ምንም እንኳን አጥንቱን እዚህ ጋር ልግጥ ስታገል አይታችሁ ከምስቁብኝ እንደዚህ አደረግና ይሄታችሁ ቀስ ብዬ ስቀዋል። ትኩስ ነው እንዳልቃጠል። አያችሁ ዋጥኩት። በቃ በእውነት ነው የምላችሁ ሙቅቅ እስኪል ነው የመሰለው። በእውነት በጣም ቆንጆ ነው። እንደገና ደግሞ እዚህ ጋር ማስተዋል ያለባችሁ ምንድን መሰላችሁ እንደ ሾርባ መጠጣት የምትፈልጉ ከሆነ ጨው አታበዙበት ብዬ እላለሁ። እንደ ፍትፍት አድርጋችሁ የምትበሉ ከሆነ ባይሆን ከላይ እንደዚህ ጨው ጣል አድርጋችሁበት መውደድ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ ጨው አነሳ አድርጌበታለሁ፣ ምክንያቱም እንደዛ ስለምወደው። ከፈለኩኝ እኔ እንደዚህ አድርጌ ራሱ ይታቻላል። እንደዚህ ጣል አድርጌ እንጀራውን እንደዚህ ያረኩኝ እመገባለሁ ማለት ነው። እውነቴን ነው የምላችሁ ሲበላም ሲሰራም ቀለል ያለ ምግብ ነው። አይታችኋል። እሳት ላይ መጣል፣ ከዛ በኋላ ቅመማ ቅመሞችን ጨምሮ እንደ ስጋው አይነት ማንተክተክና ማብሰል ነው። ብዙዎች ትጋሩኛላችሁ ብዬ አስባለሁ። ከመስቀል በኋላ እንግዲህ የብዙዎች ትዝታ ነው። ስለዚህ እኔም ለትውስታ ያህል ነው እንግዲህ ዛሬ ይዤ ይሄን ምግብ የመጣሁት። ከፈለጋችሁ ደግሞ እናንተ የሚፋጅ ነገር ነው የምትወዱ ከሆነ ቆጭቆጫ ከላይ ጣል አድርጋችሁባት
ያላችሁ መመገብ ትችላላችሁ ማለት ነው። በፍትፍት መልክ በሾርባ መልክ ፈልጉት። በተረፈ እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። አዲስ ነው አንቺ ለቻናሌ ከወዳችሁት ሰብስክራይብ ማድረጋችሁን እንዳትረሱ። ስራውን ደግሞ ካደነቃችሁ በላይ ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።